አንዳች ቦታ መቋጠሪያም መቋጫም ያጣው ጦርነት መንሴው ይህ ጉዳይ ነው ዳግም ሌላ ቂምና ቁርሾ ሊወልድ ደግሞ ጎረቤት አገራቱ የጎሪጥ ይተያዩ ዘንድ ምክንያት እየሆነ ነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የኔቶ አባልነት ምስራቅና ሰሜን አውሮፓን እያስጨነቀ ቀጥሏል የሩሲያና ዩክሬን ጦርነት መነሻ የኔቶ አባልነት ጥያቄ እንደመሆኑ አሁን ደግሞ ከ1300 ኪሎ ሜትር በላይ ድንበርን በሚጋሩት ሩሲያና ፊንላንድ ማካከል ሌላ ቁጣ ተቀስቅሷል የኔቶ በአካባቢው መስፋፋት የማይዋጥላቸው የግርሳትም ሆኖ የሚያንገበግባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኔቶ አባልነት ጥያቄ ወዲህም የኔቶ አባል ከተሆነ ወዲያም ቆመዋል ይላል የሴኔኖቹ ቤንጃሚን ብራውን ና ዩሊያ ካሲቫ ሀተታ ሩሲያ ከዩክሬን ጋር ከገባችበት ጦርነት ሳትወጣ ከጥቂት ወራት በፊት ወደ ኔቶ አባል ሀገራት የተቀላቀለችውን ፊንላንድን ጣታቸውን እየነቀነቁ ማስጠንቀቅ ጀምረዋል ቭላዲሚር ፑቲን ፑቲን ከሀገሪቱ መንግስታዊ ጋዜጣ ጋር ባደረጉት ቆይታ ከፊንላንድ ጋር ከዚህ በፊት የሚያጣላን አንዳችን ምክንያት አልነበርም። ከዚህ በኋላ ግን የሚኖር ይሆናል ብለዋል ፑቲን በአካባቢው የሊኒንግራንድ ወታደር የጦር ሰፈርን ለማቋቋም መዘጋጀታቸውን ጠቅሰው ይህ ደግሞ የኔቶ ዘዋሪ ሀገራቱን እንደሚያስደነግጣቸው አምናለው የእነርሱ ግፊት ደግሞ ፊንላንድን ወደፊት ሊገፋት ይችላል ብለዋል እርግጥ ነው ለአመታት ጥሮ የሚባል ግንኙነት የነበራቸው ጎረቤት ሀገራቱ ሩሲያና ፊንላንድ ከቅርብ ጊዜ ወዲህ በክፉ አይን መታየት ጀምረዋል በተለይም ፊንላንድ ሩሲያ ሆም ብላ በርከት ያሉ ሰዎችን የፊንላንድ ድንበርን ተሻግረው እንዲገቡ እየገፋች ነው ስትል ትከሳለች ለዚህ ደግሞ ከወራት በፊት ዘግተው የነበረውን ድንበር ለጥቂት ሰዓታት ከፍተ የነበረ ቢሆንም በድጋሚ ሙሉ በሙሉ መዝጋቷ ተሰምቷል እንደ አናዱሉ አተታ ፊንላንድ የኔቶ አባል ሀገር መሆኗን ተከትሎ ላለፉት 50 ዓመታት በሊዝ ኮንትራት ያገኘችውን የሳያማ ካናልን ልታጣ እንደምትችልም ስጋት ሌላል ይህ የሚሆነው ደግሞ በሩሲያ አቅምና አቋምም ምክንያት ይሆናል ለፖለቲኮ የሚጽፈው ፒን ኢማኑኤል እንደሚለው ግን እነዚህ ከድንበር መዘጋት እስከ እስከ ባህር መተላለፍ መከልከል ያሉ ጉዳዮች የግጭቱ መሰረቶች አይደሉም ይላል ማሟሟቂዎች እንጂ ዋናው ጉዳይ አሁንም ኔቶ ነው እንደ ኢማኑኤል የሰሜን አትላንቲክ ጦር ቃል ኪዳን ድርጅቱ በአካባቢው ሀገራት መካከል ዘርፈ ብዙ ትብብርን ይፈጥራል ተብሎ የተመሰረተ ቢሆንም በአውሮፓ አንዳንድ ክፍሎች ግን ከትብብር ይልቅ ትንቅንቅ እየፈጠረ ነው ኢንካ ሰላምቲያ እስከ ጡጫና መካረር ያሉ ግጭቶችም ሁሉ ዋና ምክንያት እየሆነ ነው እንደ ኢኮኖሚክ ታይምስ እንዳስነበበው ከሰሞኑ የኔቶ አባል ሀገራቱ በጦርነቱ ላይ ያለችውን ዩክሬንን አባል ሀገር ለማድረግ እየተጣደፉ መሆኑን የተረዱት ቭላዲሚር ፑቲን ዩክሬንን የኔቶ አባል ሀገር ማድረግ ከሩሲያ ክንድ ማራቅ እንደማይቻል ለማሳየት ይመስላል የሰሞነኛው እንቅስቃሴያቸው ይላል በቅርቡ 31 አንደኛ አባል ሀገር የሆነችው ፊንላንድ ላይ ዛቻው ይህንኑ ለማሳየት ነው ዩክሬን የኔቶ አባል ሀገር ብትሆንም ላታመልጭ አታሩጭኝ አይነት መልእክት ለመላክ ነው ይላል ኢኮኖሚክ ታይምስ በዚህ ውሃ ሩሲያ ከኔቶ ጋር ጦርነት መግባት ፍላጎት እንደሌላት ፑቲን በንግግራቸው ገልጿል ይላል ነገር ግን ሁኔታው በእጃዙርም ቢሆን ሩሲያና ኔቶ እየተፋለሙ መሆኑን ይገልጻል የኔቶ ጦር እንደ አፍጋኒስታንና ኢራቅ ሁሉ አሜሪካን ተገና በሩሲያ መዝመቱ ቀረ እንጂ ነገሮች ሁሉ በቋፍ የኔቶ መሳሪያዎች ሁሉ በዩክሬን እጅ ያሉ ናቸው ይላል የስፑትኒክ ጸሀፊው ሊዲን ቱስኮኖቭ እንደሚለው ግን ኔቶ የአውሮፓ ግጭትና የሰላም ማጣት መንስኤ እየሆነ ነው በተለይም በምስራቅና ሰሜን አውሮፓ አሁን ያለውና ከዚህ በኋላ የሚከሰቱ ግጭቶች ሁሉ መንስ የሚሆነው ኔቶና አባል ሀገራቱ ናቸው የፊንላንድና የሩሲያም ጉዳይ ይኸው ይላል እናሳም የኔቶ በአውሮፓ መስፋፋት እቅድ በከፍተኛ ፍጥነት እየተንሰራፋ ነው ይህ ደግሞ ከሩሲያ አንገት ስር እንዲተነፍሱ አገሪቷን ድንበሯ ድረስ መጥተው አንገቷን እንዲይዙ የሚያስችላቸው ዘዴ ነው ወዲህ ደግሞ የኔቶን መስፋፋት ዩክሬን ላይ ጦር በመምዘዝ የተቀናቀነችው ሩሲያ ሌሎች አገራትም ላይ ፊቷን ከመከስከስ ጡጫ መሰንዘር ያሉ እርምጃዎችን ለመውሰድ ወደ ኋላ እንደማትል ነው እናማ የኔቶን የመስፋፋት እቅድ ውን ለማድረግ የምስራቅ አውሮፓ ግጭት አዙሪት ይቀጥላል በዚህ ደግሞ ለዝሆኖቹ እርግጫ ሜዳ የሚሆኑ ሀገራት መኖራቸው የማይቀር ነው